Yo, ini masih warna-warna ini belum tampil. Tidak, tidak. Dengar. Is this an item? Look in the cards. የት ነው ጳውሎስ ነው የመጣው? ምንድነው እኛ ጋር ነው የመጣው? አይደለም አይመስልኝ ነው እንዴ? እነዚህ አክሰሪዎች ያለው እነሱ ነው እንዴ? የሮው ጓቻው ልጅ ነው ሴቷ ልትወረው ነው። ሪዛሪው ነገር ነው መሳጭ አደቀቁት ቀጥቶ እቺ ደሞ ለምደምፈጣው ይዟል ጌታ ራቁት ነው ዘቅ አለፈው ደስ ይው ትልቅ ሰውዬ ራቁት ነው እንት ይዟል ቀጥቅጥ እና ደቀቁት እኮ እነዚህ አዲስ አበባ ናቸው የአዲስ አበባ ናቸው እነዚህ ቄሮች አይደል ተነሳ ሴቶቹ አህ ይሄ ያነሱ ድንገት ማን ነው የሚያቀርበው ይሁን የመጣ ነገር አለ ይሁን ያለ እንደ እንትን አስተውል